شنو عربيت انا سلام سلام ودي كيرا ريكشن بيتسب تكتاو زاري مباب بدا فيديو تمن اللي سمتنال زاري دمو انجدي بالفو بلقا كوت فيديو لي بقالي ميليا تقرن يدري لقا كينا برنا سولي بابزان يو تشاچو ترسين ايو ترسين ملاسي من دون علاقم بچا ترغو منصافو لين هوب انترتينمنت لين يتلققو انا سولي ريكت نادرقالن لچانال واديس كهونو لايك شير سبسكرايب مادرك انداي رسا قطتا ودا فيديو Hope Entertainment. Bello sponsor Romia Film Production. Ersin, ne maalesef ne oldu? Hey BK, this beat so fire. This beat so fire. Tursin, Tursin. ወደፊት ምን እንደሚፈጠር አላቅም። አጀማመሩ ግን በጣም ከባድ ቪዲዮ ይመስላል። እስቲ እንየው። Tursin. Sorry so I'm on one Demari sama one Sab sim di one Tehi zi kama one Tu tehi bala li one Asi ka gama one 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 በስመ አብ በቃ አይደል ግን የሆነ የተበቁት ነገር ነበር ከዛ እንዳየሁት እና ኢፌክት አሰጣጣቸው ትራንዚሽናቸው የሆነ ስሎ ሞሽንና የሚጠቀሙት ነገር እንዳለ በቃ የሆነ ምንም የዚህ ነገር እንትን አይመስልም ዘፈኑ ማለት ነውና የሆነ ይሄ ነገራቸው ይመቸኛል በቃ ከምንም ማለት ነው ከምንም ያው ቋንቋውን ስለማላቀው የሆነ የሚጠቀሙት የሆነ አለ ቫይባቸውና ላይክ እንደውጪ ነውና እሱ ነገር በጣም ይመቸኛል ኧረ በስመ አብ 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 ኧረ በስ
هو بعلي ليلة يا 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 ليلة يا أخي ليلة أخي لم يا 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 ليلة نبينا يوتا عني لم يا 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 ليلة ودع بيتي يا ليلة يا يا ليلة تقوم هو بعلي هاتي غلت وان تهري تغلمي تي وان هاتي غلت وان بيراي مزقايا وان هاتي غلت وان تهري تغلمي تي وان هاتي غلت وان بيراي مزقايا وان هادك لتايوا كلتاي مالت ሁለት ይመስለኛል ለምን እዚህ ጋር የሁለት ምልክት አሳይቷል ግን ይሄ ግጥም ይሄ ሙዚቃ ማስተራለፍ ይፈልገው መልክት ደግሞ ኮሜንት ላይ አስቀምጡልኝ እና ጥርሴ ማለት ምን ማለት እንደሆነ ያው ይሄ ጥርሴ አይሆንም በያስባሉ እና ማለት እንደሆነ አስቀምጡልኝ ሌላው በተረፈ በቃ የሚገርም ነው በጣም አብዷል ምንም ማለት ምንም ሌላ አልቻልኩም እኔ
ምንም የሚወጣለት ነገር የለም ቢኬዲዲ እና ተመስኪ በጣም አሪፍ ክሊፕ ነው ትርሴን እንግዲህ ዋ ብሎናል ተጠንቀቁ ነገር ይመስለኛል ለዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ ወደ ሬቲንጉ ስንሄድ ምንም ለማልችልበት አባባል አለ እሱን ነው ምላችሁ በቃ ማለት ክሊፑ ተመችቶኛል አቀራረጻቸው አሪፍ ነው ኢፌክት አጠቃቀማቸው ትራንዚሽን አሰጣጣቸው ስሎ ምናም ያደርጉት ነገር የሆነ ቢቱ ጋር እየተበቀዋላ እሱ ነገር ተመችቶኛል ቢቱ በቃ ምንም ያበደ ነው ቃላቶች ይሉኝም ያው ትንሽ ቋንቋውን ስለማልችለው ምን ማለት እንደፈልጉ አላቅም ግጥሙ የሆነ የሄዱበት ፍሎ ምናን አሪፍ ነው እና በቃ ትንሽ እንትን ቢያደርጉ አሪፍ ነው ማለት ይሄ ሚለውን ፓርት ደጋገሙት እና የሆነ የሚደጋገሙት ነገር አለ እሱ ብቻ ነው ትንሽ እንትን ያለኝ እንጂ ሌላው በተረፈ እንዳለ አሪፍ ነው እና ትግረኛ ድሪል እንደዚህ በቃ እኔ ማለት አልጠበቅኩም ጭራሽ አልጠበቅኩም በጣም ሌላ ታሪክ ውስጥ ገብተዋል እና በጣም አሪፍ ነው እንደዚህ አይነት ነገር አፕሪሼት እናደርጋለን እኔ ለዚህ ክሊፕ ከ10.98 ሰጥቼዋለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ